ሰላም ጤና ይስጥልኝ ውድ የዝግጅታችን ተከታታዮች እንደተለመደው ዛሬም አንድ ርዕሰ ጉዳይ ይዘንላችሁ መጥተናል አብራችሁን ጥቆይ ዘንድ ባከቡት ጋር በዚህም ለእለ ሀያሉ ሀገር አሜሪካ የዛሬ ና ያድርገውና ከኢትዮጵያ ጋር ያላት ትስስር እጅግ የጠበቀና ከሌሎች አፍሪካውያን የተለየ ነበር ኢትዮጵያ ለአሜሪካ ሽብርተኝነትን በመጓጋት ረገት የምስራቅ አፍሪካ መተማመኛዋ ነበረች ኤምባሲዋን የከፈተችው እንደ አውሮፓውያን ዘመን ቀመር በ1903 ዘመን እንደነበር ድርሳናት ያወራሉ በጼ ኃይለስላሴ ዘመን ደግሞ ኃይለስላሴ ወደ ሀገር አሜሪካ ሲሄዱ ለመጀመሪያ ጊዜ ከህፃን እስካዛውንት የኢትዮጵያ ባንዲራ ይዘው በነቂስ ወጥተው የተቀበላቸው ብቸኛ የአፍሪቃ መሪ ነበሩ ነጩ ቤተ በእንግድነት ያረፉ የመጀመሪያውም የመጨረሻውም መሪ ሆነዋል ታዲያ የዚህን ያህል ትስስር ያላት አሜሪካ በዘመነ ደርግ ሶሻሊስት አራማጅ በነበረው እንኳን ፈጽማ የማታውቀውን የባለስልጣናት የቪዛ አገዳ እንዴት ብልጽግና ላይ እንድታደርገው ምን አስገደዳት የሚሉ ጥያቄዎች ያስነሳል በአንድ መድረክ ላይ ጠቅላይ ሚኒስትሩ በንግግራቸው በነዋይ ብዛት የሚያስቡና ታሪክ የሌላቸው ጎረምሳ ሀገራት የሚሏቸው እነዚህን ሀያላን ሀገራት በኢትዮጵያ ላይ ጫና ማበርታታቸው ማሳደራቸውን በግርድፉ ለህዝባቸው ጠቆም አርገው ነበረ ነገር ግን ይህን ሁሉ ግብግብ ያመጣው ምን ነገር ተገኘና ስንልመረመረን አለም ኢትዮጵያ ላይ ፊቱን ከማዞሩ ከሰባት ወራት በፊት ኤርትራም የኢትዮጵያ የጡትናት ከመሆኑ አስቀድሞ ወያኔም ወደ ትጥቅ ትግሉ ከመግባቱ በፊት ትግራይ የጦርነት ድማ ከመሆኑ አስቀድሞ ዜጎች በውጭ ሀገር ወታደሮች የመደፈራቸው የመሳደዳቸው የመገደላቸው ዜና ሳይሰማ ህጻናት ከወላጆቻቸው ጉያ እንደተሸሸጉ ብልጽግናም ምርጫን ከማሰቡ በፊት ኢትዮጵያ ለዓላዊነቷ ሳይደፈር ይህ ዜና ተሰማ የኦሮሞ ብልጽግና ኢትዮጵያውያንን በቁማር መብላቱን ተናገረ ሰዎችም ተቀባበሉት ዳር እስከ ዳር ተስተጋባ ያኔ ጠቅላዩ ያሉትን እናሳስ የኢትዮጵያ ህዝብ የአጭር ጊዜ ማሳወስ ችሎታ እንዳለው ጠቅላዩ በይፋ ተናገሩ በዚህም አላበቁም ድሀ ሀገር ሉዓላዊነት እንደሌለውም በአጽኖት አሳሰቡ ስንዴ እየለመንን እንዴት ሉዓላዊ አገር እንላለን ነበር ያሉት ለዚህም ይመስላል የትግራዩ ጦርነት ላይ የኤርትራም ወታደር የገባው ሀገር ሉዓላ ስለሌለው ዳሩ ግን ኤርትራ ከኢትዮጵያ የባሰች በማዕቀብ ጎተራ ላይ ያለች የድሀ ድሀ መሆኗ ንግግራቸውን ግራ የሚያጋባ ያደርገዋል በዚህም ያላቆሙ ጠቅላዩ ንግግራቸው አንድም ምጹ ዜጋ አልገደልንም በሰላም መቀሌ ገብተናልም ነበር ያሉት የኤርትራ ጦርም አልገባም ሲሉ አክለውበታል የኋላ ኋላ ማጣፊያው ሲያጥራቸው የኤርትራ ጦር መግባቱን ሲቪሊያንም መገደላቸውን እያነቃቸው አመለከቱ አመኑም ያኔ ሀያሉ አሜሪካ ተቆጣች እንዴት የአንዲት ትልቅ አገር ጠቅላይ ሚኒስትር የውሸት ጋጋታ ለማሳመን ያቀርባል እንዴት ዜጎች በውጭ አገር ወታደሮች ያሳድዳል ያስደፍራል ያስገድላል ሲጠየቁ በሀገሬ ምን አገባቸው ያለው ብልጽግና አማካሪው ኢሳያስ አፈወርቂ አብርሃን በቀር ማንንም ለመስፋት ፍቃደኛ አልነበረ የኤርትራ ጦር ከኢትዮጵያ ይውጣ ወደ ድርድር ግቡ ምርጫው ይቀርና የሽግግር መንግስት ይቋቋም ፖለቲከኞች ይፈቱ ንጹሐን አትረሽኑ የሚሉትና የመሳሰሉት ጥያቄዎች ሀያሉ አሜሪካ ጥያቄ ነበረ ይሄኔ ኢትዮጵያ የጡትናት ሀገር ኤርትራን ወታደር አላወጣም ጦርነቱንም አላቆምም ማለት በምስራቅ አፍሪካ ካሉ አገራት ሁሉንም በሚባል ደረጃ የተጣሉት የኤርትራው ፕሬዚዳንት ኢሳያስ አፈወርቂ ከምዕራባውያን ጋር አይነሽን ላፈር ከተባባሉ ዘመናት ተቆጥረዋል ይህን የተማረው አብይ አህመድ አሊ ድርድር የሚባል ነገር የለም ሲል ምላሹን ለአሜሪካ ሰጣት ያን የአሜሪካ ቁጣ በረታ ያላትን ፍርሃት ለሴኔቷ አቀረበች ኢትዮጵያ የመበታተን አደጋ ተጋርጦባታል መቶ ሀያ ሚሊየን ህዝብ ያላት ታላቅ አገር ላይ ይህ ቢከሰት ችግሩ ዞሮ ዞሮ እኔ ያጠቃኛል ትልቁ ስጋቷ መሆኑን ጠቆመች ግን አብይ የአሜሪካን ውለት አረስቶ መስሚያውን ዘጋ አሜሪካ ለጠቅላይ ሚኒስትሩ የዋለችው ከማንም በላይ ነበረ በወያኔ ቤት እያሉ በዘመነ ህወት የኢትዮጵያ የስለላ ድርጅት በሚመሩበት ጊዜ ባለቤታቸውና ሶስት ሴት ልጆቻቸውን የሸሸጉት በሀገር አሜሪካ ነበረ ያላበቃው የአሜሪካ ውለታ የአለም ኖቤል ሽልማትን ያሸንፉ ዘንድ ተጽኖ ፈጣሪነቷን ተጠቅማ ታላላቅ ሚዲያዎቿን አሰማርታ ይሸለም ዘንድ ከማንም በላይ ደፋ ቀና ስትል እንደነበር የቅርብ ጊዜ ትዝታዎች ናቸው ዛሬ አይንሽን ላፈር ያሏት ጠቅላዩ ምክሯንም ሆን ተግሳጿን አልሰማ ማለታቸው መዘዝ ይዞባቸው መጥቷል በሀገሪቱ ታሪክ የመጀመሪያ የሆነውን የባለስልጣናት ጉዞ እገዳና የገንዘብ እገዳ የጣለችው ለእለሀይ ሀያሉ ሀገር ሌሎችንም እያስተባበረች ኢትዮጵያ ላይ እያዘመተ ትገኛለች ይህም የአውሮፓ ህብረት የኢኮኖሚ ድጋፉን እንዲያግድ ምክንያት ሆኗል ወደሽ ከተደፋሽ ብረግጡ ሻይክፋሽ ነውና ከአበዳሪዎቹ ይልቅ የኢሳያስ ምክር የበለጠበት ብልጽግና የመጣበትን ይቀበለው ዛሬ ደግሞ ብልጽግና ቀኝቱን ቀይሮ አለም በጂኦፖለቲካዊ ምክንያት ተጽዕኖ እንዳደረገበት እየገለጸ ይገኛል ይህም ኢትዮጵያ በቀይ ባህራ ላይ ያላትን መብት በመግለጽ ነበረ አንድም የባህር በር ሆነ የባህር ሀይል የሌላት ሀገር ብልጽግና አለም የተባበረብኝ በቀይ ባህር ምክንያት ነው ብሏል በኪራይ ባህር የምትጠቀመው ኢትዮጵያ እሱንም ሸቀጦችን ለማመላለስ መሆኑ እየታወቀ ካድሬ ጋዜጠኞች እንደ ሰንደቅ አላማ እያው እንደ በቀቀን በአንድ ዜማ እያስተጋቡት ይገኛሉ ባህር ሳይኖራት ስለ ባህር ሀገር የምታወራ ሀገር ከመገረምን በላይ ባለስልጣኖቿ ጤነኛነታቸው አጠያያቂ ነው ቀይ ባህር ላይ ግዛት ያላት አሜሪካ ለመንካት ተፈልጎ እንደተነገረ የሚታሰበው ይህ መግለጫ ወደ አትምጡ ተባልን ተብሎ ይህን ያህል የመግለጫ አጋጋታ ማብዛት ምን ያህል የከሰረ ዲፕሎማሲያዊ ውድቀት ያላቸው ሀላፊዎች እንዳሉን ያመላክታል አሜሪካ ከ19 ዓመታት በፊት ባህር ላይ ውንብድና ለመከላከል ብላ በቀይ ባህር ላይ ሰራዊት አስፈራለች ይህም በወር ከ መቶ ሚሊዮን ዶላር በላይ ኪራይ መክፈሏ ይታወቃል እናም ዛሬ ምን ተገኝቶ ቀይ ባህር ጉዳይ ተነሳ ያሰኛል የኢትዮጵያ ህዝብ የአጭር ጊዜ ማስታወስ ችሎታ እንዳለው የሚናገሩት ጠቅላዩ ይህን የአሜሪካ ውለታውን አያስታውስም ብለው አስበው ከሆነ እርስዎ እንዳሉት ባላጭር ሚሞሪ ያለን ሆነን ሳይሆን ኦቦሽ መለስ አብዴሳ እንደተናገሩት ሾልኮ የወጣው የሚነገርለት ንግግር ላይ እንደተገለጸው ህዝቡን አሳምነን ካልሆነ አደናግረን እንደምትገዙት ያረጋገጡበት መልእክት አዘን ንግግር ላይ የሰፈረውን እየተገበራችሁ ነው ዛሬ ለዋላዊነት የምትሉ ሽፋን አሜሪካ ሀገሬ እንዳትገቡ እንዳደርሱብኝ ማለቷን ህዝቡን አደናግራችሁ ሰላማዊ ሰልፍ ተቃውሞ በውድም ሆነ በግድ እያስወጣችሁ ትገኛላችሁ ለዓላዊነትን ካነሳን ሱዳንና ኤርትራ መሬቱን በየቅጣጫው ቆርሰው የወሰዱት ወታደራቸውን ያሰፈሩበት ምንም ያላለ ብልጽግና እንደውም ወንድም አገር ሱዳንና አባት አገር ኤርትራ የሚል ማዕረግ የቸራቸው ብልጽግና ሉዓላዊነት ትርጓሜ እንደጠፋበት ያሳየናል ሌላ አስገራሚ ነገር ብልጽግናና ደጋፊዎቹ ካድሬዎች እንደ አጋር የሚያዩ ቻይና በዚህ ቀይ ባህር ወታደሯን ማስፈሯ ነው ከአሜሪካ ስናኮርፍ ትታደገናለች የሚሏት ቻይና ኢትዮጵያ በቀይ ባህር ላይ አለኝ ስላለችው ድርሻ ብትሰማ ምን ይፈጠር ይሆን